ከቫይረሱ መጠቃት እየጠበቁ ሌሎችም የሀገራችን ዜጎች ለወረርሽኙ ተጋላጭ እንዳይሆኑ እያደረጉት ያለው አስተዋጽኦ በእርግጥ የሚመሰገን ነው። ይሄ በዚህ እንዳለ ግን እዛም እዚህም አጋጣሚውን በመጠቀም የህግ ጥሰት ስራዎች የሚሰሩ በተለይም በዚህ ወቅት ፍርድ ቤት ተዘግቷል፣ ታራሚዎችም እየተለቀቁ ነው፣ እስረኞች እየተለቀቁ ነው፣ የህግ ማስከበር ስራው ላልቷል የሚል አይነት እንድምታ እየተወሰደ የሚታዩ ክፍተቶች አጋጥመውናል ማለት ነው። ነገር ግን ይሄ የተሳሳተ ነው። ፍርድ ቤቶች እንዳጠቃላይ ለዚች ለተወሰነ ጊዜ ይዘጉ እንጂ የተፋጠነ ፍርድ የሚሰጥበት ሂደት አለ። በእንደዚህ አስቸኳይ ጉዳዮችና ስጋቶች በሚያጋጥሙበት ሰዓት ችሎቱ የማያስችልበት ምንም ምክንያት የለም። ቀድሞ ማሰራሪያ ያለው ነው። ትላንትና በጠቅላይ ፍርድ ቤት በኩል መግለጫ ሲሰጥበት ለእንደዚህ አይነት ጉዳዮች ፍርድ ቤት ችሎቶች ስራቸውን እንደሚሰሩ ሲገለጽ ነበረ። በመከላከል በኩል የህግ አስከባሪው አካል እየሰራ ያለው ስራ ተጠናክሮ ቀጥሏል። በዚህ ብቻ አያበቃም። የክስና የምርመራ ስራውም ህግን በሚጥሱ ላይ ያለ ምረት ውሳኔዎች የማስተላለፍና የመቆጣጠር ስራ እንደዚሁም ደግሞ የህግ የበላይነት እንዲከበር የማድረግ ስራ በዚህ ወቅት እየተሰራ እንደሆነ አጽንኦት ሰጥተን መግለጽ እንወዳለን። ስለዚህ እንደዚህ አይነት ሁኔታ በሚያጋጥምበት ሰዓት እንደ አንድ ሰው ጥፋትና ጉዳት ብቻ ሳይሆን የምናየው ዜጋ ላይ ሀገር ላይ የመጣ ስጋትና ጉዳት ስለሆነ ጥፋቱ በዛ ልክ የሚታይ ነው። በወንጀለኛ መቅጫ ህጋችንም በምግብና መድኃኒት ጤና ክብካቤ አስተዳደር አዋጅምና በሌሎች አዋጆችንም ላይ እንደዚህ አይነት ስጋት ሀገርን በሚያጋጥምበት ሰዓት የሚተላለፉ ውሳኔዎች ሁሉ ህግ ናቸው። የሚተላለፉ መመሪያዎች ሁሉ ህግ ናቸው። ተገቢው ስልጣን ያለው አካል መመሪያዎችን ካስተላለፈ የወንጀለኛ መቅጫ ህጋችንም ሆነ እነኚህ አዋጆች እንደ ህግ ይወስዷቸውና ከቀላል እስራት እስከ እድሜ ልክ እንዲሁም እስከ ሞት ድረስ ሊያስቀጣ እንደሚችል አስቀድሞ የተደነገገ ግልጽ የሆነ ህግ አለን። ይህንን በተመለከተ አንደኛ ርቀትን ጠብቆ ያለ መንቀሳቀስ በእነኚህ ህጎች የሚያስቀጣ ነው። ለቫይረሱ ተጋላጭነት የሚያደርጉ ድርጊቶችን መፈጸም፣ የወጡ መመሪያዎችን በተለያዩ መንገዶች መጣስ፣ ከውጭ ሀገራት ወደ ሀገራችን የሚገቡ መንገደኞች የተቀመጠውን አስገዳጅ የኳራንቲን መመሪያ መጣስ፣ በዚህ አማካኝነት ደግሞ ያለ አግባብ ያልሆኑ መረጃዎችን ሀሰተኛ መረጃዎችን በማሰራጨት ህዝብን ለተጨማሪ የስነ ልቦና ቀውስ መዳረግ፣ በዚህ አጋጣሚ በአቋራጭ ለመክበር ሲባል ምርቶችን የሚደብቁ ወይም ደግሞ ምርት ላይ ተገቢ ያልሆነ ዋጋ የሚጨምሩ የንግድ ማህበረሰባትና ግለሰቦች ላይ ተገቢው የህግ ማስከበር ስራ እየተሰራ ነው ያለው። እስካሁንም ድረስ በተለይ ምርትን ከመደበቅና ያለ አግባብ የምርት ዋጋ ከመጨመር ጋር ተያይዞ ከ15,000 በላይ ንግድ ተቋማት የተለያዩ እርምጃዎች፣ አስተዳደራዊ እርምጃዎች የተወሰደባቸው ይገኛል። ከ424 በላይ ግን በህግ ቁጥጥር ስር ውለው የምርመራ ስራቸው እየተሰራ ነው ያለው። ሌሎችም በተለይ ኳራንቲን ህግን ያለማክበር ጋር ተያይዞ የመጡ ጥቆማዎች አሉ። እነሱ ጥቆማዎችም ላይ ተገቢው የማጣራት ስራ እየተሰራ እንደሆነ ለማንሳት ነው። በእምነት ተቋማት፣ በትራንስፖርት አገልግሎት አካባቢም በተመሳሳይ ሁኔታ ህግን የማክበር ስራ በማስተማር ብዙ ተሄዶበታል። ነገር ግን በተቀመጠው ገደብና አሰራርና መመሪያ መሰረት የማይተገበር ከሆነ በተመሳሳይ ሁኔታ እዛም ላይ ህግ የማስከበር ስራችን የሚሄድ ይሆናል ማለት ነው። በዚህ መሰረት ይህ ስራ በጥብቅ ዲሲፕሊን መምራት ያስፈልጋል። በጥብቅ ዲሲፕሊን በህግ የመመራት ስራ አስፈላጊነትን ስናነሳ የሌሎች ሀገሮችንም ልምድ ማየት በጣም ተገቢ ነው። በተለይ ቫይረሱን ከመቆጣጠር አንጻር ውጤታማ የሆኑ ሀገሮችን በምናይበት ሰዓት በዜጎች ፍላጎት ብቻ ሳይሆን በህግ ማስከበር ስራ ጠንካራ የሆነ ስራ ሰርተው ዜጎቻቸው የተወጣውን መመሪያ በማክበር በኩል
በጥብቅ ዲሲፕሊን እንዲመሩ በማድረጋቸው ዛሬ ከኮሮና ቫይረስ ወረርሽኝ ውስጥ ወጥተው ወደ መደበኛ የስራና ኑሮ እንደተመለሱ ማየት ችለናል። ስለዚህ አሁን የታየበትን መጠን አይተን ብዙም አይደለም የሚል ሳይሆን ብዙ በሚሆንበት ሰዓት የኢትዮጵያ ተጨባጭ ሁኔታ አኗኗራችን ጭምር ብዙ ለመቆጣጠር የሚመች ስላልሆነ ዋናው ርብርባችን መከላከል ስራ ላይ ማተኮር ነው። መከላከል በተመለከተ ህግ የማያከብሩ አካላት ደግሞ ተገቢው የህግ ማስከበር ስራ በህግ ቁጥጥር ስር አውሎ በህግ መሰረት የማስቀጣትና የማረም ስራ በተገቢው ሁኔታ የሚሰራ መሆኑን ከግንዛቤ መውሰድ ያስፈልጋል። ከዚሁ ጋራ ተያይዞ የኳራንቲን ወይም ደግሞ ለይቶ ማቆያ ስፍራዎች እንዲሁም ለህክምና የሚያስፈልጉ ስፍራዎችን የመለየትና ተገቢው ግብአት እንዲኖራቸው የማድረግ ስራ በተገቢው ሁኔታ እየተሰራ ነው። እስከዛሬ ድረስ ባለው ወደ 180 የሚሆኑ ተቋማት ተለይተዋል። ከነኚህ ከተለዩት ተቋማት ውስጥ ማቆየት የምንችለው የሰው ኃይልም እስከ 80,000 ድረስ ሊያስተናግዱ እንደሚችሉ ዝግጅት ተደርጓል። ይሄ ማለት ወረርሽኙ በዚህ ሰዓት በዚህ ደረጃ ችግሩ አለ ባይባልም አስቀድመን ተገቢውን ጥንቃቄ ከማድረግ አንጻር መንግስት የተጠናከረ ስራ ብሔራዊ ኮሚቴ አቋቁሞ እየሰራ እንደሆነ በዚሁ ለማንሳት ነው። ስለዚህ ከውጭ የሚመጡ ዜጎች በቂ ገንዘብ የማይኖራቸው ከሆነ መንግስት በእነኚህ ተቋማት ተገቢውን ግብአት አሟልቶ ለተባለው 14 ቀን በዛ ውስጥ ለማቆየት ምልክት ከታየባቸው ደግሞ ወደ ተገቢው የህክምና ማዕከል ሄደው መታየት የሚችሉበት ሁኔታ ተጠናክሮና በተቀናጀ መንገድ እየተሰራ እንደሆነ ማወቅ ያስፈልጋል። ስለዚህ በቂ ገንዘብ የለንም በሚል የተለያዩ የራሳቸውን ስፍራ የመምረጥ ዝንባሌ እየታየ ስለሆነ በእንደዚህ አይነት ሁኔታ ሊሰራ የሚችልበት አግባብ ሊኖር እንደማይችል ትክክልም አለመሆኑን በዚሁ አጋጣሚ ለማንሳት ነው። አመሰግናለሁ። ሚነሱ ነገሮች ካሉ አመሰግናለሁ። ኢልያስ ባላለው ከኢትዮጵያ ሬዲዮ። እስካሁን የተለያዩ የወጡ መመሪያዎችን ያልተገበሩ ሰዎች ላይ በሌት ተቋማት እንዲሁም በግለሰብ ደረጃ የተለያዩ እርምጃዎች እንደተወሰደ እየተነገረ ነው እና እነዛ እርምጃዎች በምን አይነት መልኩ ነው የሚገለጹት? ምናልባትም እነዛ ግን የታለፉ ነጋዴዎች ከማሸግ ባለፈ ተጨባጭ እንደዚህ አይነት እርምጃዎች ተወስዶባቸዋል ተብሎ ሊገለጹ የሚችሉ ነገሮች ምንድን ናቸው የሚለው ነገር ነው። ሌላው አልፎ አልፎ በተለያዩ ጊዜያቶች የምንሰማቸው የውጭ ሀገር ዜጎች ላይ የሚደርሱ የስድብ ዘለፋ፣ ሌሎች መሀል አስፈላጊ ነገሮች እንዳሉ እየሰማ ነው እና ምናልባትም ከዚያ አኳያ የተወሰዱ እርምጃዎች ምንድን ናቸው? እነዚህ ሲፈጽሙ ተገኙ በተባሉ ሰዎች ላይ አመሰግናለሁ። ሌላ አለ? እሺ አመሰግናለሁ። አጉቻሪ ይባላሉ ከአዲስ ሚዲያ ኔትወርክ። እኔ የማነሳው ጉዳይ በተለይ ከዚህ ከውጭ ሀገራት መጥተው በለይቶ ማቆያ የሚገኙ ኢትዮጵያውያንም ሌሎች ዜጎች ገንዘብ እየከፈሉ ወደ ተለያዩ ሀገሪቱ አካባቢዎች እየወጡ ይገኛሉ የሚሉ መረጃዎች አሉ በስፋት እየተነገሩ የሚገኙ። ትላንትና ሁለትም የአዲስ አበባ ፖሊስ አንድ ግለሰብ ተከትሎ ስለመያዙ መረጃዎች በማህበራዊ ገጾች አይተናል እና እነዚህ አይነት ነገሮች ምን ያክል ትክክለኛ ናቸው? እየተወሰደች ያለው እርምጃ ምን ይመስላል ማለት ነው? አመሰግናለሁ። ማስወጣት የሚል ነገር መረጃዎች አሉ። ይህ እናንተ እንዴት ከመታየት ነው? ሌላው ደግሞ ወደ ሆቴል ሲመጡ ሰው ነው እንዳየ ነው። እነዚህ ሰዎች እስከ 14 ቀን ድረስ እንግዲህ አይታወቅም ከቫይረሱ ጋር ይኖሩ አይኖሩ እና ሲመጡ ግን ታጭቀን ነው የሚመጣው፣ በአንድ ባስ ውስጥ ነው የሚመጣው የሚል ኮምፕሌን ያቀርባሉ ከውጭ ሀገር የሚመጡ ዜጎች። ይህን ስሜት አያችሁት ነው። ሌላው መጉላላት አለ። ሆት ለአራትና ለአምስት ሰዓት ላይ አካባቢ ቆመን ወይም ደግሞ ቁጭ ብለን እንደምንለው ቶሎ የሆነ አገልግሎት አይሰጥም የሚል ቅሬታ ይቀርባልና እንዴት አያችሁት ነው?
የመጀመሪያው ነጋዴዎች ጋራና ከንግድ ተቋማት ጋራ ተያይዞ የተነሳውን እንግዲህ የህግ የበላይነትን በመናስከብርበት ሰዓት አንዱ በአስተዳደራዊ እርምጃዎች ናቸው የሚወሰዱት። ይሄም በህግ በይፋ የተቀመጠ ነው። ሁለተኛው ነገር ደግሞ በወንጀል ነክ ጉዳዮች በሚኖሩበት ሰዓት የመርመራ ስራ ተሰርቶ ክስ ተመስርቶ ፍርድ እንዲያገኙ የሚደረግበት አሰራር ነው ያለው። ስለዚህ የተወሰነውን ውሳኔና የተወሰደውን እርምጃ በሁለት መክፈል ይቻላል። አንደኛው በአስተዳደር የተወሰደ ንግድ ተቋማታቸው ታሽገው ንግድ ፍቃዳቸው እንዲሰረዝ እስከማድረግ ድረስ በንግድና ኢንዱስትሪ በኩል እርምጃ ተወስዷል። ንግድ ፍቃዳቸው መሰረዝ፣ ለጊዜው ማገድ የመሳሰሉት የአስተዳደራዊ እርምጃዎች ተወስደዋል። ከዚሁ ጋር ተያይዞ ጉዳያቸው ወንጀል የሚሆን ደግሞ ተለይቷል ማለት ነው። ከዚህ ውስጥ ቅድም እንደገለጽኩት 424ቱ የወንጀል ጉዳዮች ያለባቸው የፈጸሙት አፈጻጸም። ስለዚህ እነሱ ላይ ክስ የመመስረት እና የማስቀጣት የማስተማር በዚህ ሂደት የሚሰራው ስራ በተገቢ ሁኔታ የሚሰራ ይሆናል። በዚህ ሰዓት ቁጥጥር ስር ነው ያሉት። በማቆያ ስፍራዎች ለይቶ በማቆያ ወይም በኳራንቲን መቆየት ሲገባቸው ገንዘብ እየከፈሉ ከኤርፖርት ጀምሮ የሚወጡበት ሁኔታ ተከስቷል የሚባሉ ጥቆማዎች እኛ ጋር መጥተዋል። አጠቃላይ አሰራሩን ለመፈተሽና የተባሉት ጥቆማዎችን ምን ያህል ተጨባጭ እንደሆኑ ለማጣራት ጥረት ተደርጓል። ባደረግናቸው ጥረቶች የተወሰኑት አስገዳጅ ከማድረጋችን በፊት የገቡ ሆነው ነው ያገኘናቸው። በፈረንጆቹ አቆጣጠር ማርች 21 ነው የአስገዳጅነት ውሳኔ የተላለፈው። ከ21 ጀምሮ ነው በፈረንጆቹ አቆጣጠር ተግባር ላይ ዋለው። በ19 በ20 የገቡ ሰዎችን አግኝተናል። በሌላ በኩል ደግሞ መንግስት ከወሰነው የማቆያ ስፍራ ውጪ ሌሎች ሆቴሎች ላይ ገብተው ነገር ግን ደግሞ ቢገቡም በኳራንቲን ስር መሆናቸውን አረጋግጠናል። ፖሊስ ጥበቃ እያደረገ 14 ቀን እስከሚሞላቸው ድረስ ከሌላ ሰዎች ጋር እንዳይቀላቀሉ የማድረግ ስራ ነው የተሰራው። እነኚህ በይፋ በቴሌቪዥንም በመገናኛ ብዙሃንም ለህዝብ ስላልተገለጹ ሰዎች ላይ ብዥታን መፍጠር ችለዋል ማለት ነው። ከዚህ በተጨማሪ ከህግ ውጪ በሆነ ሁኔታ የወጡትን ወዲያው ጥቆማ መጥቶ ወዲያውኑ ተደርሶባቸው ወደ ለይቶ ማቆያ ስፍራ እንዲገቡ ተደርጓል። ይሄ ስፋት የለውም። እስካሁን ድረስ 3 መንገደኞች ናቸው በዚህ ደረጃ ያገኘናቸው። ነገር ግን አልተቀላቀሉም። ከመቀላቀላቸው በፊት ነው ያገኘናቸው። አንድ ትላንትና አንድ ሃይማኖት አባት ወጥተው በሚል ሁኔታ የተነሳ አለ። ለማንኛውም በተገኙበት በዛ ሰዓት ወደ ለይቶ ማቆያ ስፍራ ገብተዋል ማለት ወደ ሆቴል ገብተዋል እሳቸው። ስለዚህ በትራንስፖርት ወይም ደግሞ በማጓጓዝ ሂደት ላይ ይዘገያል የተባለው እንግዲህ ይሄኛውን ማጣራትም ያስፈልጋል። ምን ያህል ነው የሚዘገዩት የሚለውን በጋራ አውቶቡስ ተዘጋጅቶላቸው ነው ወይስ ተዘጋጀላቸው ሆቴል ወይም ደግሞ ወደ መንግስት ላይ ለይቶ ማቆያ ስፍራዎች እየገቡ ያሉት? ይሄ ከመጠን ያለፈ ቆይታ ከሆነ ሊስተካከል የሚችል ነው። ብዙ ትራንስፖርት ስለተመደበ እዛ አውቶቡስ ውስጥም እንደ እስከማውቀው ድረስ የሚቀመጡበት ሁኔታ የተቀመጠውን የርቀት መጠን ጠብቀው እንዲቀመጡ ነው የሚደረገው። ከዛ ባለፈው ሁኔታ የተሄደበት ሁኔታ ካለ ቅድም ባልኩት ሁኔታ ሊስተካከል የሚችልና የሚገባው ነው። እንግዲህ አሁንም ቢሆን የተለያዩ ጥቆማዎች ይመጣሉ። ለጠቋሚዎቻችን ጥቆማ የሚሰጡበት ሂደት ቀላል እንዲሆን፣ የአካል ምልልስ እንዳይኖር ነጻ የስልክ መስመር አዘጋጅተናል። 6044 በጠቅላይ አቃቤ ሕግ ጽህፈት ቤት ውስጥ በዚህ ጥቆማ የሚወስድ ቡድን ተደራጅቷል። ማንኛውንም አሁን የተቀመጠውን ክልከላ ጥሰዋል የሚባሉ ዜጎች፣ ሰዎች ሲያጋጥሟቸው በዚህ ስልክ ቁጥር ጥቆማ እንዲሰጡ በዚህ አጋጣሚ ለማንሳት ነው። አመሰግናለሁ።
እጃንስት እጅንንሳ መሮጥ ደስ ያሰኛል። መማር፣ መስራት፣ ማግባትና መውለድ ከህይወት ሩጫዎች ውስጥ ናቸው። ያልኖረ ግን መሮጥ አይችልም። በህይወታችሁ በጣም የምትወዱ ሰው ማን ነው? ያንን ሰው ማጣት ምን ያህል ሊከብዳችሁ እንደሚችል አስባችሁታል? የሺዎች ሞት ደግሞ ሊነገር በማይችል ጥቁር ሀዘን ውስጥ ይከታል። ስለ ኮሮና ሰምቶ ያላዘነ ማን ነው? የሰዎች ሞት ቁጥር ብቻ መሆኑን አይቶ ያላነባ ማን ነው? ለእናንተ ስንል ለብዙ ነገሮች ተጋልጠንም ቢሆን እናክማለን። እናንተን ለማከም የፊት ጭንብልና የእጅ ጓንት በጣም ያስፈልገናል። እነዚህ ንቃዎች ማባከን በሽታ እንዲዛመት ከማገዙም በላይ የህክምና ሙያተኞች ያለበቂ መከላከያ እቃዎች እንዲሰሩ ያስገድዳል። መጪው ትውልድ ስለዚህ ወረርሽኝ የሚሰማው ታሪክ ዛሬ በሁላችንም እየተጻፈ ነው። የኢትዮጵያችን ታሪክ መልካም ይሁን መጥፎ ዛሬ በምንወስደው ውሳኔ ይወሰናል። ክፉ ቀን እንዳይመጣ ምክራችንን አዳምጡ። ህዝብ በብዛት ተሰብስቦ የሚገኝባቸው ቦታዎች ላይ እንዲገኙ ፈጽሞ አይመከርም። ከቤት ካልወጣችሁ የበሽታውን ስርጭት መጠን መቆጣጠር እንችላለን። እኛን ባገዛችሁ ልክ እንድንረዳችሁ አቅም ይኖረናል። ነገን ለመኖር ዛሬን በቤቶ ይቆዩ። እባካችሁ ከቤት አትውጡ። ስለ ኮሮና በሽታ ትክክለኛ የሆነውን መረጃ ከጤና ባለሙያዎች ብቻ በመቀበል ለሌሎች እናስተምር። መኖሬን የሚናፍቅ አባት አለኝ። ጉልበቷን ተበዝብዛ ያሳደገች እናት አለችኝ። ከምወዳት ሚስቴ የወለድኳቸው ልጆች አሉኝ። ያስተማረኝ አገሬ፣ ያሳደገኝ ወገኔ መኖሬን ይናፍቃል። የምጦራቸው አዛውንት